ሰላም ተመልካቾቼ፣ ቤተልሔም ነኝ። በየሳምንቱ በዚህ ሰዓት ፕሮግራም ወደ እናንተ ይደርስላችኋል፣ ይተላለፍላችኋል። የኢትዮጵያ ፖለቲካ በየሳምንቱ በየወሩ በየአመቱ እየተቀያየረ እዚህ ደርሷል። ወቅታዊ ጉዳይ አለ። ሰሞኑን አንዳንድ ክስተቶች አሉ እና በዛ ክስተት ዙሪያ እንግዳ አለኝ። ከእንግዳይ ጋር የማደርገውን ቃለ መጠይቅ እንድትከታተሉ ጋብዛለሁ። አብራችሁ ቆዩ። እንኳን ደህና መጡ አቶ ሌንጮ። አመሰግናለሁ። ስንተኛ ጊዜ ነው የተገናኘ ነው? 30 ይሆናል። ብዙ ነው ላስታውስ። መልካም። የተወሰኑ ጥያቄዎች አሉኝ። የኢትዮጵያ ፖለቲካ ያው እንደሚያውቁት ይህን 3 ዓመት ተኩል ራሱን እየቀያየረ ያልታሰቡ ነገሮችን ክስተቶችን እያስተናገደ ነው እዚህ የደረሰው እና በዛ ክስተት ውስጥ በተደጋጋሚ ጊዜ እንደተገናኘን አስታውሳለሁ። አሁንም ሌላ አዲስ ነገር ይዟል። የኢትዮጵያ ፖለቲካ አዲስ መልክ ላይ ነው ያለው። እሱን በተወሰነ ሁኔታ እንነጋገራለን፣ እንጫወታለን። እርስዎ ባለፈው ጊዜ ስንገናኝ ምን ብለው ነበር? ጦርነቱን በተመለከተ ስናወራ የዚህ ሀገር ጉዳይ ወዴት እንደሄደ ወይም እየሄደን እንደሆነ ለመገመት እንኳን በጣም አስቸጋሪ የሆነበት ጊዜ ላይ ነው ያለሁት። እንደዛ ነው የሚሰማኝ ስሜቴ። ና መንግስትም ደግሞ አላስታወቀም። መንግስት ባላስታወቀበት ሁኔታ ውሉን ለመያዝ አልቻልኩም፣ ቸግሮኛል ብሎ ነበረ። እንዴት ይመስሎታል? አሁንም ያው ነው። ብዙ ግልጽ ያልሆኑ ሁኔታዎች ውስጥ ነው ያለ ነው። ሁለቱንም ስታዳምጪ የተቃዋሚውን ኃይል ቴሌቪዥንና ማስ ሚዲያ ኤግዛክትሊ ሚረር ኢሜጅ ነው። የአንደኛው ለሌላኛው የሚከሰው ያ የሚከሰሰው የሚባለውን ነው። ሁለቱም አገር የማፍረስ ክስ ያቀርባሉ። ሁለቱም ፋሲስት የሚባል ቃል ይጠቀማሉ። እንደገና ተመልሰን ፋሲስት መባባልን ውስጥ ገብተናል አሁን እና ይሄ ከደርግ ጋር ያከተመ መስሎኝ ነበር። እንደገና አገገመ መጥቷል። ስለዚህ ምንም የተሻለ ነገር አይታየው ትምህርሶ? እኔ ምንም አልታየኝም። በአንድ በኩል ሁኔታው በአስቸጋሪ ሁኔታ በሀገር ውስጥ ግጭትም ቢሆን አዲስ አይነት የኢትዮጵያን አንድነት መሰረቱ እየተቀመጠ ነው። መደጋገፉ የሚያሳዝነው የምንደጋገፈው በሌላኛው ኢትዮጵያዊ ላይ ነው። ግን ይሄ በትክክል ከያዝነው ወደ አዲስ የኢትዮጵያ አንድነት አይነት ልንሻገር እንችላለን የሚል ነው። እንደዛም ሆኖ አደጋው ግን በጣም ሰፊ ነው። ይሄ አሁን ጦርነት መጀመሩ ቀላል ነው። ጦርነት የሚጀመረው በአንድ ወገን ሊሆን ይችላል። ግን ለመጨረስ ሁለቱ ብቻ አይበቁም። ብዙ ኃይሎች ይገባሉ እና በኢትዮጵያ ደግሞ እልህነት በሰፊው ስላለ ሁሉም ማሸነፍ ስላለበት ኮምፕሮማይዝ አይደረግም። ኮምፕሮማይዝ እንደ ሽንፈት ነው የሚወሰደው እና በጣም አስቸጋሪ ነው የሚሆነው። ሁለተኛ እኔ የሚያሳስበኝ የጦርነቱ እየቆየ ሲሄድ መልኩም ይቀየራል፣ ተሳታፊውም እየበዛ ይመጣል እና በሆነ ሁኔታ ቶሎ ቢጠናቀቅ ይሻላል። ዞሮ ዞሮ እንግዲህ ጦርነት
በመጨረሻ ላይ በስምምነት ነው በውይይት ነው የሚያልቀው ተስፋ አደርጋለሁ ውይይቱ ሳይቆይ እንደሚጀምር። የኢትዮጵያ መንግስት ጦርነቱን አሁን በበላይነት እንዳጠናቀቀ ወይም እንዳሸነፈ እየተናገረ ያለው ነገርስ እርሶ ጦርነቱ ገና ይቀጥላል በሚቀጥል ጊዜ ደግሞ መልኩንም እየቀያየረ ሌሎች ኃይሎችንም ያሳትፋል ስላሉ ነው የጠየቁት። አንድ ያ ነገር ሁኔታው ለመንግስት የተሻለ ሆኖ አለ አሁን ያኔ ሰሜን ሸዋ የደረሱ ጊዜና አሁን አንድ አይደለም እስከ ትግራይ መንግስት አስገድጄ ነው የተመለሱት ይላል እነሱ አውቀን ነው ሰራዊታችንን ወደ ኋላ የመለስ ነው ይላሉ። ስለዚህ የትኛው ነው ያምላሉ እርሶ እንደ ፖለቲከኛ እንደ ቆየ ሰው ጦርነትንም እንደሚያቅ የተጥቅት ገለንም እንደሚያቅ ሰው የትኛው ትንሽ አትራክት ያደርጎታል? ፈልገው የተመለሱ አይመስለኝም እሱን አልቀበልም። ግን ተገደውም ቢሆን የነሱም ፍላጎት ያለበት ይመስለኛል። ሰፕላይ ላይናቸውን በጣም ዘረጉትና ያ ለድክመታቸው ምክንያት ሆነ። በተጨማሪ ይሄ ሰው አልባ አይሮፕላን ሲጨመርበት ያን ሰፕላይ ላይን በቀላሉ ሊያውኩት ይችላል እና የሚሻለው ወደ ሚያቁት ሀገር ተመልሰው እንደገና አስበውበት እንደገና ሌላ እቅድ አውጥተው የሰው አልባ አይሮፕላኗንም መኖሯን በስትራቴጂያቸው ውስጥ አካተው ሌላ ስትራቴጂ አውጥተው እንደገና ይመለሳሉ የሚል ፍርሃት ነው ያለኝ። ድርድር ካልተከፈተ በስተቀር ስለዚህ በርሶ ምኑት ጦርነቱ እንደገና ሊያገርሽ ይችላል አይደለ? በስምምነትና በርቅ ካልተቋጠረ በስተቀር ወያኔ ተስፋ አይቆርጥም። አቃቸዋለሁ በደርግ ጊዜ ከዛ በኋላ እንደ ተቃዋሚም እናቃቸዋለን ተስፋ አይቆርጥም። እና ማሸነፍ የግዴታ ነው ብለው ነው የሚወስዱት። ካላሸነፍን ደግሞ መኖራችን ራሱ አጠያቂ ይሆናል የሚል ፍርሃት አላቸው። ስለዚህ አንድ ሁኔታ ሲፈጠር ያቺን ይገመግማሉ። በዚያ ሁኔታ ውስጥ እንዴት እንዋጋ የሚለውን የውጊያ ስትራቴጂ ቀይራሉ። በዚህ ነው የሚሄዱት እና አሁንም ይሞክራሉ የሚል እምነት አለኝ ነው። መልካም እንግዲህ ወደ ኦነግ ደግሞ ልመለስ ነው። እርሶ አንዳንድ ጊዜ ግራ ስለሚገባኝና ለራሴም በግልጽ ለማወቅ ስለምፈልግ ነው፣ ምናልባት ተመልካቾች ማወቅ ይፈልጉ ይሆናል አላውቅ። ነገር ግን እርሶ እንደ ኦነግ እንደ ድርጅቱ መስራች የኦሮሞ ነጻነት ግንባርን እንደ መሰረተና በዛ ውስጥ ርዕዮተ ዓለሙንም እንደቀረጸ ሰው መጠየቅ ፈልጌ ነው። የእናንተ ድርጅት ሲታገል ወይም እቅዶችን ሲያወጣ ወይም ግቦችን ሲያስቀምጥ ምን አይነት እቅድ ነበረው? ኦሮሞ ጭቆና ውስጥ ነበር ከሚለው ውጪ፣ ወይም ለኦሮሞ ነጻነት ይገባዋል አስፈላጊም ነው ጭቆና ውስጥ ነበር ከሚል ውጪ እንደ በጠላትነት የፈረጃችሁት ብሔር ነበረ ወይ? አልነበረም። እኛ ስርዓቱን ነው ለመዋጋት የጀመርነው እንጂ ማንንም ብሔር እንደ ብሔርነቱ የኮነነው የለም።
በእኛ ድርጅት ውስጥ እኮ ከአማራ እናትና አባት የተወለዱ ታጋዮች ነበሩ። የኛም ፖለቲካ ስለተቀበሉ አባል አድርገን ከኛ ጋር ሲዋጉ ቆይተው የተሰዉ አሉ፣ አሁንም በህይወት ያሉ አሉ። እና አንድ መታወስ ያለበት ከ50 አመት በፊት ነው የኦሮሞ ነጻነት ግንባርን ለመመስረት ስናስብ የነበረው። ያን ጊዜ ሁኔታው ምን አይነት ነበረ ብለን ብንጠይቅ የአፍሪካ የነጻነት ንቅናቄ አልተቋጨም ነበር። የአፍሪካ ሀገሮች አሁንም ከፈረንጅ ኮሎኒ አገዛዝ ነጻ የወጡበት ባለበት ሁኔታ ነው። አንደኛ ይሄ ጫና ነበረው በአስተሳሰባችን ላይ። ሁለተኛው ቀዝቃዛው የዓለም ጦርነት በሰፊው ይካሄድ ነበር እና መምረጥ ነበረብሽ ከየትኛው ጎራ እንደምትሰለፍ። እኛ የኢትዮጵያ መንግስት የምዕራቡ ካምፕ ስለነበረ ከምስራቁ ካምፕ ጋር ለመሰለፍ የአዶፕት ያደረግነው ርዕዮተ ዓለም ወደ ግራ የሚያዘነብል ነበር። ምንም እንኳን ያ ብዙ የውጭ ድጋፍ ባያስገኝልንም ኢንተርናሊ ኮሄረንት የሆነ ስትራቴጂ ለመቅረጽ በጣም ረዳ። ዞሮ ዞሮ ሁሉንም ኦሮሞ ነጻ ለማውጣት አልነበረም። የኛ ያኔ ትግሉን ስንቀይስ ጭቁኑን ኦሮሞ ነው ነጻ ለማውጣት ያቀር ነው። በዚያን ጊዜ በነበረን አስተሳሰብ በእኛና በመንግስት በኢትዮጵያ መንግስት መካከል ጦርነት ይካሄዳል፣ በኦሮሞም ውስጥ ትግል ይካሄዳል ነው። የኦሮሞ ጨቋኝ ከመንግስት ጋር ይወክላል ይወግናል፣ የኦሮሞ ከኦሮሞ የኦሮሞ ጭቁንን አነሳስተን ነበር ለመታገል ያሰብነው። ከሽግግር መንግስት ከወጣን በኋላ እነኚህ ሁኔታዎች በሙሉ ተቀየሩ። አንደኛ የአፍሪካ የነጻነት ትግሉ ብዙ አገሮችን ነጻ ካወጣ በኋላ ወደ 50 አመት ይሆናል ያኔ እና በጣም ዲሳፖይንት የሚያደርግ ነበር የአፍሪካ ኤክስፒሪየንስ። ለምን አገሮች ነጻ ሆኑ እንጂ ህዝቦች ነጻነትን አላገኙ። ውስጣቸው ያሉ ህዝቦች የነጭ ጨቋኝ በጥቁር ጨቋኝ ተቀየረ እንጂ ህዝቡ ሊብሬትድ አልሆነ እና ከዚህ ይሄን ሁሉ ያየን ያው የድሮ አስተሳሰባችን መቀጠል አያዋጣም የሚል ከሽግግር መንግስት ከወጣን በኋላ በዚህ ላይ ክርክር እንድናደርግ ፈልጌ ነበር። እኔ የኦነግ መሪዎች አልፈለጉትም ይሄ ጥያቄ እንዲነሳ። በመጨረሻ ፓብሊክ በግልጽ የመጀመሪያ መጽሐፍ ሲጻፍ ሲታተም ይሄን ፌዴሬሽን ተቀብለነው እሱኑን ዲሞክራታይዝ ማድረግ ላይ እናተኩር፣ የነጻነቱን ነገር እንተወው የሚል አቋም ወሰድኩ። በዛ ብዙ ዘመቻ ተካሄደብኝ።
በማከታተልም ሁለት ሌላ መጽሐፍ ተጻፍኩ በእንግሊዝኛ ነው። ለኦሮሞ ነጻነት ግንባር መሪዎች ነበሩ እነዚህ ጽሁፎች በአብዛኛው። ግን ምንም አልቀየረም። እንዳውም የባሰ ስተበርን ሆነው በዛው በያዙት መንገድ ቀጠሉ። እስከዛሬም ምን እንደወሰኑ አይታወቅም። በዚሁ ላይ ለጠይቆትና የኦሮሞ ፍላጎት ምንድነው? በግልጽ ተቀምጧል እስከዛሬ? እኔ ዛሬ የሚታየኝ ኦሮሞ በኦሮሚያ ላይ ዲሞክራሲያዊ አስተዳደር ቢኖረው በኢትዮጵያ ደረጃ ደግሞ ተገቢውን ሚና ቢጫወት ለኢትዮጵያም ይበጃል ለኦሮሞም ይበጃል የሚል እምነት አለኝ እኔ። ይሄን በግልጽ ያስቀመጠ ፓርቲ አለ? ይሄን የሚያውቁት እርሶ? አሁን እኛ ያኔ ከኦነግ ውስጥ ከተባረርኩ በኋላ ያቋቋም ነው የኦሮሞ ዲሞክራሲያዊ ግንባር ይሄን ሐሳብ ነበር የሚያራምደው የነበረ እና በሁለት ነገር ከኦነግ ተለየን። አንደኛ ትጥቅ ትግል አስፈልግም በሰላማዊ በሆነ መንገድ እንታገል። ሁለተኛ አላማችን ይሄን ያለውን ህብረሰባዊ ፌዴሬሽን ዲሞክራታይዝ ማድረግ ነው በሚል ነበር የኦሮሞ ዲሞክራሲያዊ ግንባር የተቋቋመው። ለዚህን ይሄንን ለማሳካት ነው ወደ ሀገር የመጣ ነው። እርሶን በርግጥ አውቆታለሁ ሐሳቦትን መጻፎቹም እንደዛው በትግል ላይ በተለይም በዚህ መገንጠል ጉዳይ ላይ ያናክል ሁኔታው ተገምግሞ ዘላቂ እንዳልሆነና ጥሩ አማራጭ እንዳልሆነ እንደገለጹ አውቃለሁ። ነገር ግን ለመጠየቅ ስለሚገባኝ ነው። ከዚህ በፊት በነበሩ ፕሮግራሞች እነዚህን ጥያቄዎች አላካተትኩምና ከጥቂት ወራቶች በፊት ምናልባት በግምት ሁለት ዓመት ይመስለኛልና በአኑሌ ሐውልት ሄደው ከፖለቲከኛ ጃዋር መሐመድ ጋር በዛ ፎቶ ተዘዋውሯል እና እንዴት ያለ እምነት ነው ያሉት በዛ ሁኔታ ውስጥ? እንግዲህ ከብዙ ዓመት በኋላ እኚህ የሞቱ ንጉስ ተነስተው ዛሬ በጣም በሰፊው በግራ በቀኝ ስማቸው የሚወሳላቸው የሚጠሉም የሚወደዱም መሪ ናቸው። በዚህ ዘመን መነሳታቸውም ይገርመኛል። ባለፈው ዘመናቶች ብዙም ያናክል ጮክ ያለ ድምጽ ስላልነበራቸው ምን አስበው ነው እርሶ ምን መልእክት ለማስተላለፍ ፈልገው ነው በዛ የተገኙት? የአኖሌውን ትሪፕ ጉዞ እንዴት እንደተሳተፍኩ ልግለጽና እኔ ሀዳማ ነበርኩ ለሌላ ጉዳይ። እሺ። አቶ ጆሃሪ ደውልና አኖሌ ሊሄድ ነው አለኝ። በዚሁ ይዘኝ ሂድ አልኩት። እዚህ አዲስ አበባ ምን እንደታቀደ ምንም አላውቅም እኔ እና የፖለቲካ መልእክትም ይኖረዋል ብዬ አላሰብኩም። አንደኛ ነገር በሐውልት ላይ የሚካሄደው ዘመቻ እዚህ ሀገር በጣም ከሚያስጠላኝ አንዱ የኢትዮጵያ ፖለቲካ እሱ ነው። አሁን ይሄ ሽማግሌው ሐውልት አራዳ ጊዮርጊስ የቆመው አንድ ጊዜ ኦፒዲኦ ሰላማዊ ሰልፍ ወጡ እሱን ለማውገዝ እና በጣም አሳቀኝ። እንግዲህ ከኦኤልኤፍ የበለጠ ነፍጠኛውን እንደሚቃወሙ ለማሳየት ነው ያን ያደረጉት እንጂ የሞት ድንጋይ ላይ ብረት ላይ ሰልፍ መውጣት ዋጋ የለውም። በኢትዮጵያ ታሪክ እኮ ስለ ታሪክ ስላለፈው ስንጨቃጨቅ መጪ እድላችን እያመለጠን ነው። ብዙ ዘመኖች አልፈዋል። ስለ አለፈው ነው የምናወራው ሁልጊዜ።
በሚቀጥለው ቀጥሎ ምን መሆን አለበት በሚደው ላይ ብናተኩር ይሻላል። እና በኢትዮጵያ ታሪክ አወዛጋቢ ነው። በኢትዮጵያ በታሪክ ላይ ላንግባባ እንችላለን፣ ግን ይሄ አዲስ ነገር አይደለም። የኢትዮጵያ ችግር ብቻ አይደለም፣ አሜሪካኖችም ስለ ታሪካቸው እስከዛሬ ይጨቃጨቃሉ፣ ፈረንሳዮችም ስለ ታሪካቸው እስከዛሬ ይጨቃጨቃሉ። እና እኛ ታሪክ ላይ እየተጨቃጨቅን ጊዜ ከምናጠፋ የአንዱ ታሪክ እንዴት እንደሚያነብ እንዴት እንደሚተረጉም መቀበል አብረን መኖር፣ ሁለት ነጥብ ላይ ግን መስማማት አለብን። ታሪክ የሚጻፈው የትኛውንም ህብረተሰብ ክፍል ሰይጣናዊ ለማድረግ መጻፍና መተርጎም የለበትም። ማንም ከወንጀል ነጻ የሆነ ማንም ብሔረሰብ የለም፣ ማንም ህብረተሰብ የለም። አንድ ጊዜ የጥቃት ፈጻሚ ይሆናል፣ ሌላ ጊዜ ደግሞ ጥቃት ይደርስበታል። ይሄ በታሪክ የታወቀ ነው። እና ማንኛውም ንጹህ ነኝ የሚል ህብረተሰብ ያለ አይመስለኝም። ስለዚህ ታሪክን በተለያዩ ሁኔታዎች መተርጎምና ማሰብ የግል ሆኖ ግን በእነዚህ ሁለቱ ነጥቦች ላይ መግባባት አስፈላጊ ነው። ይሄውም ማንኛውም ህብረተሰብ ክፍል እንደ ወንጀለኛ እንዳይመደብ፣ ሁለተኛ የየራሳችንን ቁስል ብቻ ስናነሳ የሌላኛውንም ቁስል ማስታወሱ ጥሩ ነው ይመስለኛል። ይህን ካደረግን አብረን እንኖራለን።